ሰቆቃው ቤተክርስቲያን ቤተክርስቲያን በመከራ ተጸንሳ በስደት አርጋ በስማዕትነት የሰፋች ረቂቅ ዓለም ናት። በዚህ ረጅም የዘመናት ጉዞዋ ውስጥ ፈተናዋ የሚጀምረው ገና በልደቷ በዓለም መላእክት እንደሆነ የተረዳ ነው። በዚህ ሁሉ ጉዞዋ ውስጥ ግን ድል አድራጊነቷ እንደ አጥቢያ ኮከብ ያበራ እኛ ዘመን ደርሳለች። በተለይ ደግሞ ካለፉት 2 ዓመታት ወዲህ አማኞቿና አገልጋዮቿ የተደራጀ ጥቃት ሰለባ ሆነው ዘወትር ስደተኛ መሆናቸው አሳሳቢ ደረጃ ላይ ደርሷል። ይህንን ችግር ለመፍታትም ከመንፈሳዊ አገልግሎት በተጨማሪም የመመናኑም የዓለም ኑሮ ፈተናዎቻቸውና ችግሮቻቸውን ጨምሮ ማየት ያስፈልጋል። የቤተክርስቲያንን ተልእኮ ለማገዝ የተመሰረተው ማህበረ ቅዱሳንም ሀገራችን ውስጥ በተከሰቱ ነባራዊ ሁኔታዎች ምክንያት ለችግር የተጋለጡ ዜጎችን ሲደግፍ ቆይቷል። አሁንም በመፈጸም ላይ ይገኛል። ይህ የማህበራዊ አገልግሎት ዘርፍም ከመቼውም ጊዜ በላይ አስፈላጊነቱ እያየ ለመምጣቱ የአደባባይ ሀቅ ከሆነ ውሎ አድሯል። ማህበረ ቅዱሳን ማህበራዊ አገልግሎትን በተለያየ መንገድና ዘርፍ ላለፉት 3 አስርተ ዓመታት በስፋት ሲፈጽም ቆይቷል። ባለፉት 2 ዓመታት በሀገራችን በሰው ሰራሽና ተፈጥሯዊ አደጋዎች ጉዳት የደረሰባቸውን ዜጎች ከመደገፍ አንጻር በርካታ ስራዎች ተሰርተዋል። በማህበራዊ ቀውስና ሃይማኖታዊ ጥቃቶች ሰለባ የሆኑ መምህራን፣ ካህናት፣ ምዕመናንና ልዩ ልዩ አካላት ፕሮጀክት እየቀረጸም በጎ አድራጊ ምዕመናንንና ተቋማትን በማስተባበር ባለፉት 2 ዓመታት በአርሲ፣ በሻሸመኔ፣ በሐረር፣ በመተከል፣ በአጣዬ፣ በትግራይና በአማራ ክልል ሰሜን ሸዋ፣ ደሴ፣ ሰሜን ጎንደርና በሌሎችም የሀገራችን ክፍሎች ለሚገኙ ተፈናቃዮች የአልባሳት የምግብና መሰል አስቸኳይ ድጋፎችን በስፋት ሲያደርስ ቆይቷል። አሁንም ድጋፉን አጠናክሮ ቀጥሏል። ከእነዚህ ድጋፎች መካከልም ከጥቅምት 13 እስከ 14 2014 ዓ.ም ከጀርመንና አካባቢው ሀገረ ስብከት ምግባረ ሰናይ ክፍል አስተባባሪነት በተገኘም 1.5 ሚሊዮን ብር የገንዘብ ድጋፍ አስቀድሞም በሰሜን ሸዋ አጣዬና አካባቢው በጦርነቱ ምክንያት ከሰሜን ወሎ ተፈናቅለው ደሴ ዙሪያ ለሚገኙ ተፈናቃዮች ድጋፍ የተደረገው እርዳታ ሲሆን፣ በተመሳሳይ ከሰሜን ጎንደር የተለያዩ ቦታዎች ተሰደው በመከራ ውስጥ ያሉ ተጎጂዎች ያሉበትን ነባራዊ ሁኔታ ማህበረ ቅዱሳን ካከናወናቸው ተግባራት መካከል የሚጠቀሱ ናቸው። ድጋፍ የተደረገላቸው ተጎጂዎች ስለተደረገላቸው ድጋፍ አመስግነው ያሉበትን ሁኔታ እንደሚከተለው ገልጸዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤት በተለይ ደግሞ በማህበራዊ ዘርፉ በኩል ከአዲስ አበባ ተነስታችሁ፣ ከባህር ዳር ተነስታችሁ ሰሜን ጎንደር ላይ ያለውን ችግር በመገንዘብ ይህን ድጋፍ በማድረጋችሁ በሰሜን ጎንደር ዞን ተጎጂዎች ማህበረሰብ ስም ላቅ ያለ ምስጋና እናቀርባለን። እንግዲህ ሰሜን ጎንደር ያው ወራሪ ኃይል በፈጠረው ችግር 779792 ማህበረሰብ ለችግር ተጋልጧል። አጠቃላይ በጦርነቱ ጉዳት የደረሰበት ማለት ነው። በጦርነቱ ጉዳት ደርሶበት እዛው አካባቢው ቀዩን ሳይለቅ ያለ፣ ለምሳሌ ነጻ በወጡት አካባቢ ተመልሶ ወደ አካባቢ የተመለሰ አለ። ግን የኃይል ድጋፍ ይፈልጋል። ሁለተኛው አሁንም አካባቢው ነጻ ያልሆነበት አካባቢ ከ130,000 በላይ ማህበረሰብ ደባር ከተማ አስተዳደር ከፊሎቹ በትምህርት ቤቶች ባሉ ትምህርት ቤቶች ከፊሎቹ ደግሞ ባለው ማህበረሰብ ተጠልለው ያለበት ሁኔታ ነው ያለውና ይህንን ተረድታችሁ በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ይህን በመገንዘብ እዚህ ድረስ መጣችሁ ያደረጋችሁት ድጋፍ በጣም ልዩ ነው። አስተባባሪዎችና ተጎጂዎች ድጋፉን ላደረገው ለጀርመንና አካባቢው ሀገረ ስብከት ምግባረ ሰናይ ክፍል ልባዊ ምስጋናቸውን አቅርበዋል። ጀርመን ሀገር የሚገኙ በተለይ በብፁዕ አባታችን በአቡነ ዲኖሲያስ የሚመራው እና በመርጌታ ዳዊት አስተባባሪነት አሁን ያለው 1.5 ሚሊዮን ብር አካባቢ ነው። ይህንን ብር ደሴ ላይ ወደ 500,000 ብር አካባቢ ዱቄት ገዝተን ተግብረነዋል። በተወሰነ ደረጃ አጣዬም ላይ ከሌሎች ጋር ደምረን አድርገናል። እንደገና እዚህ ወደ 900,000 የሚሆን ወደ 100 ኩንታል ዱቄት፣ ወደ 34 ካርቶን አልሚ የህፃናት አልሚ ምግቦች፣ 457 ብርድ ልብሶች እነዚህ ሰጥተናል። አሁን ያለው አጠቃላይ ችግር የእኛን ድጋፍ የሚፈልጉ ወገኖቻችን ቁጥራቸው እየጨመረ ይገኛል። አይታችኋል። ህዝቡ የተጠቀሰው ህዝብና እኛ የምንሰጠው ነገር አይመጣጠን። ነገ ደግሞ ከዚህ የበለጠ ነገር ይጠበቅብናል። ስለዚህ
አሁንም ጥሪ እናስተላልፈው እንደ እንደዚህ ክፍልም እንደዚህ ኮሚቴም ያልተቋረጠ ድጋፍ ያስፈልገናል። ህዝብ እየሰጠ ነው፣ ህዝብ እየለገሰ ነው። ግን የበለጠ መቶ ያለብን ነገር ትተን በመንፈስም በስጋም የሚያጸድቅ ወይ ደግሞ የሚያስመሰግን ስራ ለመስራት ግን የበለጠ እኛም እንደ ማብርቁሳን የበለጠ መስራት አለብን። ህዝቡም ደግሞ በሰጠው ገንዘብ የተደረገውን ነገር አይቷል። ያልም ዶክመንቶችም አሉ፣ መረጃዎችም አሉ፣ ፕሮጀክቶችም አሉ። በፕሮጀክትም ስለምንንቀሳቀስ ዝም ብለን አይደለም እንደው የማበሩ ታች ድረስ ያለ መዋቅር የዚህን ያለ የሚል ዳታ ይሰጠናል። በዛ መሰረት ለአንድ ሰው በነፍስ ወከፍ ይሄ ይደርሷል በሚል እዛው ፕሮጀክቱ ተጠናቆ መረጃዎች ተሰብስበው በዛ መሰረት ነው ዳታውን እየሰጠናል። አሁን እጃችን ላይ ያሉ መረጃዎችና የገንዘቡ አቅም እኛ ጋር ያለው የገንዘብ አቅም የሚመጣጠን አይደለም። ስለዚህ አሁን ብዙ መስራት ይተበቀብለ ብዙ መሰብሰብ ይተበቀብለ። በቀጣይነትም ሌሎች ሀገረ ስብከቶችና ባለድርሻ አካላት መሰል ተሳትፎችን አጠናክረው እንዲሳተፉ በማህበረ ቅዱሳን የማህበራዊ ድጋፍና መልሶ ማቋቋም ሂሳብ ቁጥሮች በኢትዮጵያ ንግድ ባንክ 1030980348 በአቢሲኒያ ባንክ 372235458 በወጋገን ባንክ 0837331611 በአዋሽ ባንክ 0132981742040 በአይነት ብርድ ልብስ፣ አንሶላ፣ ፍራሽ፣ የንጽህና መጠበቂያዎችና ሳሙና፣ ዱቄት፣ ፓስታ፣ መኮረኒ፣ ሩዝ፣ ዘይትና ጥራጥሬ በውጭ ዓለም ለምትገኙ በጎፈንድሜ አካውንት ድጋፍ ማድረግ ትችላላችሁ። ለበለጠ መረጃ 0984181544 0911382753 0926413112 ላይ ይደውሉ። ምስጋና ድጋፉን ላደረገልን ጀርመንና አካባቢው ሀገረ ስብከት ምግባረ ሰናይ ክፍል ማህበረ ቅዱሳን።